እጅግ የምወዳችሁና የማከብራችሁ የቅዱስ ቃሉ ማዕድ ተካፋዮቼ ውድ ወገኖች እንደምን ሰንብታችኋል? ሁላችሁንም በእያላችሁበት ስፍራ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች ዛሬም እንደተለመደው የዕብራውያንን መልእክት ክፍል ይዤላችሁ መጥቻለሁ። ባለፈው ሳምንት ብዙዎቻችሁ ጠይቃችኋል፣ ፈልጋችሁ አጣችኋል፣ አልተላለፈም። ሁለት ምክንያቶች ነበሩኝ። አንደኛው አሁን ይህንን ትምህርት የምናስተላልፍበት አዲስ ስቱዲዮ እየገነባን ስለነበርና ዝግጅት ላይ ስለነበርን ሲሆን፣ ሁለተኛው ደግሞ እንደምታውቁት የዛሬ ሳምንት በዚህ ጊዜ በዚህ ዕለት ኢትዮጵያ ውስጥ በሰሜን በኩል የተፈጠረውን ሁኔታ ታውቃላችሁ። ስለዚህ ያን ቀን ብዙ ሸክም በልቤ የነበረበትና በጸሎት ማሳለፍ የፈለግኩበት ቀን ነበር። እናንተም እንዲሁ እንዳደረጋችሁ አምናለሁኝ። ውድ ወገኖች ዛሬም ወደ እናንተ ይህንን ትምህርት ይዤ ስመጣ ምንም እንኳን ካለው ሁኔታ የተነሳ በተለይ ከኮቪድ-19 የተነሳ ቀደም ሲል እንዳሰብነው አድርገን ባናከብረውም፣ ነገር ግን እኔና ውዷ ባለቤቴ የተጋባንበትን 25ኛ ዓመት የብር ኢዮቤልዩ በትናንትናው ዕለት አስበን ውለናል። አንዳንዶችም በፌስቡክ ላይ ስለሰጣችሁን በጣም ደስ የሚያሰኝ የመልካም ምኞት መግለጫ ላመሰግናችሁ ወዳለሁ። እግዚአብሔር እነዚህን ያለፉትን 25 ዓመታት በደስታ በተድላ እግዚአብሔርን በማምለክና ሕዝቡን በማገልገል እንድናሳልፍ ረድቶናል። ከዚህም በኋላ ደግሞ ያለውን ቀሪ ዘመናችንን እግዚአብሔር ይባርካል። ክብር ለስሙ ይሁን። በቀጥታ ወደ ትምህርቴ መሄድ ፈልጋለሁ። እንደምታውቁት ዕብራውያን ምዕራፍ 13 ላይ ነን። የመጨረሻው ምዕራፍ ነው። ባለፈው በጥቂቱ ቁጥር 7ን ለማየት ሞክረናል። ዛሬ ግን የምናደርገው ቁጥር 7፣ 8 እና 9ን አንድ ላይ እናያቸዋለን። የምናይበትም ርዕስ የማይለወጥ መገለጥ በሚል ነው። የማይለወጥ መገለጥ። ክፍሉን ላንብበው፣ በቀጥታ ወደ ትምህርቱ እንሄዳለን። መጀመሪያ ክፍሉ ምን ይላል የሚለውን እናያለን። በመቀጠልም ክፍሉ ምን ይለናል የሚለውን እንመለከታለን። ምን ይላል ያኔና እዚያ ለመጀመሪያዎቹ ተደራሲያን፣ ምን ይለናል እዚህና አሁን ለእኛ። በቀጥታ ላንብበውና እንጸልይ። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ቅዱስ እግዚአብሔር የዘላለም አምላክና አባት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ሁሉ ለአንተ እንሰጣለን። አባት ሆይ አንተ ራስን ካልገለጥክ ማንም ሊያቅህ አይችልም። እባክህን ዛሬ በክርስቶስ ኢየሱስ ስም በመንፈስ ቅዱስ አማካይነት ለእኔና ይህንን ድምፅ ለሚሰሙ ይህንን ምስል ለሚመለከቱ ሁሉ በያሉበት አብርሆት እንዲሆን፣ ግልጠት እንዲሆን፣ ጌታ ሆይ ክስተት እንዲሆን በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ አንተ ብርሃን ነህ፣ ለእኛም ብራልን በኢየሱስ ክርስቶስ ስም አሜን፣ ሃሌሉያ። በቅድሚያ የዕብራውያን መልእክት ጸሐፊ ይህንን አንጓ እነዚህን ሶስት ቁጥሮች ያዘሉትን ሐሳብ ደግሞ ሰፋ አድርገን የምናየው ካልን እስከ ቁጥር 14 ድረስ የሚዘልቀውን
ሐሳብ ለምንድን ነው ያነሳው? ምንድን ነው ግድ ያለው? ወይም የነዚህ የሶስት ቁጥሮች ጭብጥ ምንድን ነው የሚለውን ከማየት ምን ጀምር ደስ ይለኛል። የነዚህ አሁን ያነበብናቸው ሶስት ቁጥሮች ጭብጥ የሚገኘው ቁጥር 9 ላይ ነው። ቁጥር 9 ላይ ምን ይላል? ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ይላል። ስለዚህ የመልክተኛው ትኩረት ወይም የመልክተኛው ሸክም ወይም ጸሐፊው ለተደራሲያኑ ሊያስተላልፍ የወደደው ርዕሰ ጉዳይ ወይም ክስተት በእነዚህ የዕብራውያን አማኞች ዘንድ በየቤቱ እየተሰባሰቡ በየስፍራው ጌታን ያመልኩ የነበሩ ለረጅም ዓመታት የመጀመሪያም እንደመሆናቸው ለረጅም ዓመታት ጌታን ሲያመልኩ የኖሩ አሁን ግን በብዙ አይነት ውጥረት፣ በብዙ አይነት መዳከም፣ በብዙ አይነት ማፈግፈግ፣ በብዙ አይነት ፈተና ውስጥ የሚገኙ እነዚህ አማኞች ችግራቸው ኢየሱስ ክርስቶስን መካድና ወደ ቀድሞው የአይሁድ ሃይማኖት ማፈግፈግ ብቻ ሳይሆን በመካከላቸውም እየተሰራጩ ያሉ የስተት ትምርቶች አሉ። እንግዳ ትምርቶች አሉ። ልዩ ትምርቶች አሉ። ስለዚህ እነዚህ ነገሮች አሳስበውታል። እዚህ ጋር አንድ ጠንካራ ቃል እንድታዩ ፈልጋለሁ። ልዩ ልዩ አይነት በሆነ በእንግዳ ትምርት አትወሰዱ። ትምርቱ እንግዳ ነው። ምን ማለት ነው እንግዳ ትምርት ማለት? እንግዳ ሲባል ቶሎ የሚመጣልን ከዚህ ፊት ቤት ውስጥ የማይኖር ከቤት አባላት አንዱ ያልሆነ ብዙ ጊዜ የማይቆይ ግን ለተወሰነ ጊዜ የሚጎበኝ ዘመድ፣ ወዳጅ ወይም ደግሞ አላፊ አግዳሚ ሊሆን ይችላል። ነገር ግን እንግዳ የሚለውን ቃል እኛ በለመድንበት እንግዳ guest ብለን በምንለው መልኩ ልንወስደው አይገባም። ምክንያቱም ይሄ ቃል እንግዳ የሚለው ቃል በብሉይ ኪዳን በጣም የተለመደ ቃል ነው። ለምን ካላችሁኝ እንግዶች አማልክት የሚል ቃል በጣም በጣም ብዙ ቦታ ተነባለች። ይሄ ብሉይ ኪዳንን ያጥለቀለቀ ቃል ነው። እንግዶች አማልክት ወይም እንግዳ አምላክ የሚለው። ስለዚህ እንግዳ የሚለው እኛ በምናስበው ቤታችን መጥቶ በሚያርፍ በሚስተናገድ ሰው መስላችሁ እንዳታዩት። ይልቅ ግን ከጥንት ጀምሮ አብርሃምን የጠራ እንደ ግለሰብ፣ እስራኤልን የመራ እንደ ቤተሰብ፣ ከዚያም ደግሞ እስራኤልን ከግብጽ ምድር ያወጣ እና በምድረ በዳ የመራ ከዚያም ደግሞ የከነአንን ምድር ያወረሰ እንደ መንግስት ያጸናቸው እግዚአብሔር ሕግን የሰጣቸው ነቢያትን የላከላቸው የመገባቸው ያበላ ያጠጣቸው እግዚአብሔር እያለ ነገር ግን በዙሪያቸው ያሉትን አማልክት ያልሆኑትን ነገር ግን ሰዎች በመታለል በፍርሃት የሚያከብሯቸውን የሚሰውላቸውን አማልክት በሚከተሉበት ጊዜ እስራኤላውያን እንግዳ አማልክት ወይም ደግሞ እንግዶች አማልክት ወይም እንግዳ አምላክ የሚለው ቃል ይመጣል። ስለዚህ እዚህ ጋም በዚያ ንጽጽር ይዩት። እውነተኛው ትምህርት በወንጌል ውስጥ በክርስትና እምነት ውስጥ እውነተኛው ትምህርት እርሱ እውነተኛ አምልኮ ሲሆን፣ ነገር ግን የስተት ትምህርት በአዲስ ኪዳን ውስጥ ወገኖቼ የብሉይ ኪዳን ጣዖታት ወይም እንግዶች አማልክቶች ምትክ ነው። ከዚያ ጋር ተነጻጻሪ ነው። ስተት ትምህርትን መከተል ጣዖትን እንደማምለክ ነው። ለዚህ ነው ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 5 መጨረሻ ላይ ስትመለከቱ እስከ መጨረሻው እስከ ምዕራፍ 5 ድረስ ሲናገር የቆየው ስለ
ጤናማ ትምህርት ነው። በተለይ መቼስ እምነታችን በክርስቶስ ላይ ነው። ስለዚህ ስለ ክርስቶስ ያለን ጤናማ አመለካከት ነው ጤናማ ህይወታችንን የሚወስነው። እንደምታቁት አንደኛ ዮሐንስ ላይ ደግሞ ዮሐንስ የጻፈላቸው ማህበረሰብ ክርስቶስ በስጋ አልመጣም ወይም ደግሞ ኢየሱስ እርሱ ክርስቶስ አይደለም የሚሉ ስህተቶች ነበሯቸው። ስለዚህ ሲዘጋው መልእክቱን መጨረሻ ላይ ይመስለኛል ምዕራፍ 5 ቁጥር 21 ላይ ምንድን ነው የሚለው? ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል። ግን እንደ ብሉይ ኪዳን አይነት ከእንጨት፣ ከብር፣ ከወርቅ ወይም ደግሞ ከብረት ወይም ከናስ ወይም ከማንኛውም ነገር የተሰሩ ቅርጻ ቅርጾችን ማለቱ ሳይሆን ስለ ክርስቶስ ያለን ትምህርት መዛባት ጣዖትን ማምለክ ነው። እንደምታውቁት ደግሞ ጣዖት ማምለክ ይቅርታ የሌለው ኃጢአት ነው። እግዚአብሔርን መካድ ነው። በሞት የሚቀጣ ነው በብሉይ ኪዳን ሕግም ውስጥ። ስለዚህ እንግዳ የሚለው ያንን እንደሆነ እንድታስቡ እፈልጋለሁኝ። ስለዚህ እንግዶች በትምህርት መልክ ሲመጡ አንድ እንግዳ አይደለም የሚመጣው። በጣም የሚያደናግረው ለዚህ ነው። ልዩ ልዩ ነው። ልዩ ልዩ አይነት በሆነ ሲል ብዙ አይነት ነው። ለዚህ ነው ብዙ ጊዜ ስህተት በመጣ ቁጥር፣ የስህተት ትምህርቶች በተከሰቱ ቁጥር ስለ እነዚያ ስህተት ትምህርቶች አመጣጥ፣ ምንነት፣ አሰራር ትምህርት የሚሰጡ አብያተ ክርስቲያናት አሉ። መቼስ ይህ ነው ማጥናቱ መመርመሩና ምን እንደሆነ ማወቁ በጣም ተገቢ ነው። ነገር ግን ችግሩ ምንድን ነው? እነዚያ ሰዎች የስህተት ትምህርት በመጣ ቁጥር ለምእመናኖቻቸው ደግሞ እንደዚህ አይነት ስህተት ትምህርት መጥቷል፣ ደግሞ እንደዚህ አይነት መጥቷል እያሉ ያስተምሩና ምናልባት አንድ አስሩን ያስተምሩ ይሆናል። አስራ አንደኛው ጋር ግን ሲመጣ ይዟቸው ሊሄድ ይችላል። ይልቅ ግን እንግዳ ትምህርቶች ወይም ስህተት ትምህርቶች ልዩ ልዩ አይነት ስለሆኑ እውነቱን ብቻ ቀጥቅጦ ማስተማር፣ አጥልቆ አድምቶ ማስተማር ሰዎች ሌላውን ሁሉ እንዲለዩ ያደርጋቸዋል ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በጣም ደስ የሚለኝ ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ የሌቦችን ድምፅ፣ የጠላቶቻቸውን ድምፅ፣ የነጣቂዎችን ድምፅ ያውቃሉ አይደለም ያለው፣ አውቀው ይሸሻሉ አይደለም ያለው፣ በጎቼ ድምፄን ያውቃሉ ነው ያለው። ስለዚህ የኔን ድምፅ አጥርተው ስለሚያውቁ ሌሎችን አይከተሉም። በጎቼ ድምፄን ያውቁኛል ይከተሉኝማል። ስለዚህ ጌታን ለመከተል የሚያስፈልገው የስህተት ትምህርቶችን ማወቅ አይደለም። ጌታን ለመከተል ጌታን ማወቅ ነው፣ ወይም ስለ ክርስቶስ ያለውን ጤነኛ፣ እውነተኛ፣ የነጠረ፣ የጠራ እውነት ማወቅ ያ ነው የሚፈለገው ነገር። ስለዚህ እንግዳ ትምህርት ነው፣ በጣዖት የሚመሰል ነው፣ ልዩ ልዩ አይነት ነው፣ በርካታ ነው፣ ብዙ ነው። አንደኞቹን አንዱ ይወስዳቸዋል፣ ሌሎኞቹን ሌላ ይወስዳቸዋል። ስለዚህ ብዙ አይነት ነው። እዚህ ጋር ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ነው የሚለው። ይሄ ቃል ጠንካራ ቃል ነው። Don't be taken away አትወሰዱ። ስለዚህ የስህተት ትምህርት ነጣቂ ነው። የስህተት ትምህርት ወሳጅ ነው። ልክ ተኩላ ከበጎች መካከል ነጥቆ እንደሚሮጥ ነጥቆ እንደሚወስድ ልክ እንደዚህ የሚነጥቅ ነው፣ የሚወስድ ነው። ብዙ ጊዜ አይታችሁ እንደሆነ ሐዋርያው ጳውሎስም ለምሳሌ ማንም በከንቱ ንግግር አያታላችሁ ይላል። የሚያታልል ነው፣ የሚስብ ነው። በተለይ ለልጆች እስቲ ላስታውሳቸው። ልጆች ሆነን በጣም ደስ ከሚለን ነገር አንዱ ቤታችን እንግዳ ሲመጣ ነው፣ አዲስ ነገር ሲገዛ ነው። አዲስ ነገር፣ አዲስ ልብስ፣ አዲስ ጫማ፣ አዲስ ነገር በጣም ያማልለናል ልጆች ሆነን። ነገር ግን ወገኖች እያደግን እየበሰልን ስንመጣ እንደዛ አናስብም። ይሄ የሚያሳየው ምንድን ነው? በጌታ ቤትም ሕፃናት የሆኑትን ግልገሎች የሆኑትን ልጆች የሆኑትን
እንግዳ ትምርት ብዙ ጊዜ ልዩ ትምርት እንደሚወስዳቸው እናያለን። ስለዚህ መስህብ አለው ማራኪ ነው አጣላይ ነው ነጣቂ ነው ወሳጅ ነው ስለዚህ አትወሰዱ ነው የሚለው። ኦኬ ስለዚህ አንድ የተከሰተ የትምርት አለ ማለት ነው። በእነዚህ በሚጽፍላቸው መካከል ምን እንደሆነ በጣም በግልጽ ዝርዝሩ አይነግረንም ግን አንዴት ፍንጭ ይሰጠናል። ምንድነው የሚለው? ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙም እና ይለናል። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ከዚህ ምን እንረዳለን? ጉዳዩ የስተት ምርቱ እንግዳ ትምርቱ ከመብል ጋር የተያያዘ ነው። ይሄ ደግሞ የታወቀ ነው። በአይሁዳውያን ዘንድ በእብራውያን ዘንድ ወገኖቼ እንደምታቁት የብሉይ ኪዳን እምነታቸው የሚያተኩረው በዳይተሪ ሎው ላይ ነው፣ ወይም ደግሞ በአመጋገብ ህግና ስርዓት ላይ ነው። በጣም ሰፊውን ቦታ የሚይዘው በአይሁድ እምነት ውስጥ የምግብ ጉዳይ ነው። ከዚህ ቀደም ደጋግመን እንዳልነው ያ የቀድሞው የተሻረው ስርዓት በተለይ የመንጻት ስርዓቱ የስጋ ስርዓት ነው። የስጋን ጤንነት ከመጠበቅ አኳያ የተሰጠ ነው እንጂ ምንም መንፈሳዊ ፋይዳ የለው። ምክንያቱም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ታስታውሳላችሁ፣ አንዱ ከሰበራቸው ነገሮች መካከል የአይሁድን የአመጋገብ ስርዓት ነው። ለዚህ ነው ሰውን የሚያረክሰው ከሰው ልብ የሚወጣው እንጂ በአፍ የሚገባው ወደ ሆድ የሚገባው አይደለም ብሎ በጣም ጠንካራ ነገር አስተምሯል። ይህንንም ተከትለው ሐዋርያቱ በደንብ አድርገው አስተምረዋል፣ መብል ምንም ማለት እንዳይደለ። ነገር ግን እነዚህ አይሁዳውያን የጀርባ ታሪክ ያላቸው እንደመሆናቸው መጠን የአመጋገብ ስርዓቱ በጣም ትልቅ ስፍራ አለው። ስለዚህ አንዳንዶች ያመጧቸው ትምህርቶች አሉ ከመብል ጋር የተያዙ። ምንድናቸው? በዝርዝር አናውቅ፣ ግን ከመግብል ጋር የተያዙ ነገሮች አሉ። እነዚህ ጉዳዮች በጣም አነጋጋሪ መሆናቸውን የምናውቀው ለምሳሌ ቆላሲያስ ላይ ሄዳችሁ ምዕራፍ 2 ቁጥር 16ን ብትመለከቱ ስለ መብል፣ ስለ መጠጥ፣ ስለ ሰንበት፣ ስለ በዓላት፣ ስለ ወር መባቻ ማንም በስጋዊ አእምሮ እየታበየ በከንቱ አይፍረድባችሁ፣ እነዚህ ሁሉ ሊመጣ ላለው ለእርሱ ጥላዎች ናቸውና አካሉ ግን የክርስቶስ ነው ብሎ ይላል። ስለዚህ ከዚህ አንጻር ምንድነው እነዚህ ትምህርቶች እዚህም እዚያም በተለያዩ ሁኔታዎች በተለያዩ ጊዜያት ይነሳሉ። ለዚህ ነው ሐዋርያ ጳውሎስ ያንን መልእክት የሰጠው። ሮሜ ምዕራፍ 14ንም ስናነብ እንዲሁ ከመብል ጋር ከመጠጥ ጋር የተያያዙ ክርክሮችን አለመግባባቶችንም እናያለን። ስለዚህ ከመብል ጋር የተያያዘ የተነሳ የስተት ትምህርት አለ ማለት ነው። ከምን ጋር ያነጻጽረዋል? ለምንድን ነው ወይም ይህንን እንደ እንግዳ ትምህርት እንደ ወሳጅና እንደ አጥፊ ትምህርት አድርጎ የሚወስደው? ይሄ ስለ መብል የተነሳው ትምህርት ከምን ጋር የተያያዘ ነው ካላችሁኝ፣ ምንን የሚቃረን ነው ካላችሁኝ፣ የጸጋን ትምህርት የሚቃወም ነው። ምክንያቱም ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ልብ በመብል ሊጸና አይችልም። ልብ በጸጋ ነው የሚጸናው። ስጋ ግን በመብል ይጸናል። ምን እያለ ነው ያለው? የፈለገውን አይነት ትምህርቶች ብታመጡ፣ የብሉይ ኪዳንን የአመጋገብ ህግና ስርዓቶችን በምፈልጋችሁት መንገድ ብትተረጉሙና እንዲና እንዲያ ብታደርጉት፣ ያ ወደ ሆዳችሁ የሚገባው ነገር ሊያጸና የሚችለው ስጋችሁን ነው። ከዛ ያለፈ ምንም ፋይዳ የለውም። ነገር ግን ልባችሁን መንፈሳችሁን ሊያጸና የሚችለው የእግዚአብሔር ጸጋ ነው፣ የጸጋው ቃል ነው፣ የክርስቶስ ትምህርት ነው። ስለዚህ
ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህም የሚሰሩባት አልተጠቀሙም ሲል የብሉይ ኪዳንን በተለይ በተለይ የመቅደሱን ስርዓት ነው የሚያነሳው። ምክንያቱም ወደ መቅደሱ ስንሄድ እንደምታቁት ካህናት ሌዋውያን በእስራኤል ዘንድ ምንም ርስት የላቸውም። ስለዚህ ከብት አይጠብቁም፣ እርሻ አያርሱም፣ አይዘሩም፣ አይጎለጉልም፣ አያርሙም፣ ወይም ደግሞ አይቀጠቅጡም፣ የእርሻና የተለያዩ መሳሪያዎችን አይሰሩም። ነገር ግን ለቤተ መቅደሱ አገልግሎት የተሰጡ ናቸው። ነገር ግን ወደ ቤተ መቅደሱ ደግሞ በሕጉ እንደተጻፈው የተለያዩ መስዋዕቶች ይመጣሉ። በግ ይመጣል፣ ፍየል ይመጣል፣ ጊደር ይመጣል፣ ኮርማ ይመጣል፣ የተለያዩ መስዋዕቶች ይመጣሉ፣ እህልም ይመጣል፣ የመጠጥ ቁርባንም የእህል ቁርባንም ይመጣሉ። ታዲያ በዚያ ውስጥ ካህናቱ ድርሻ አላቸው። ለእግዚአብሔር የሚቀርባል እሱን አይነኩም። ነገር ግን የእነሱ እድል ፈንታ ደግሞ አለ። በሚመጣው ውስጥ ለምሳሌ እንስሳ መጥቶ ከታረደ መስዋዕት ከሆነ ስቡ፣ በሰውነቱ ላይ ያለው ስብ፣ ፍርምባው፣ ሆድቃውን የሚሸፍነው ስብ በሙሉ ስቡ ለእግዚአብሔር ነው፣ በመሰዊያ ላይ ይቃጠላል። ደሙም ለእግዚአብሔር ነው፣ በመሰዊያው ስር ይፈሳል። ነገር ግን ቀዩ ስጋ በሙሉ የሚቃጠል መስዋዕት ካልሆነ በስተቀር ቀዩ ስጋ ይወሰድና ሌዋውያኑ በምንቸት፣ በአፍላል፣ በቶፋ በሚባሉ የተለያዩ የድስት አይነቶች በእሳት ይቀቅሉታል። ከታትፎ ቆራርጠው ይቀቅሉታል። ከዛ በኋላ የካህኑ አገልጋይ ወይም የሊቀ ካህኑ አገልጋይ ይመጣና በእጁ ሜንጦ የሚባል ብረት ይይዛል። ከዛ ወደ ምንቸቱ፣ ወደ ድስቱ፣ ወደ ቶፋው ይወጋል። ያወጣለትን ይዞ ለካህኑ ይሰጠዋል። ኦኬ። ስለዚህ እዛ ስርዓት አለ። ካህናቱ የሚሰሩት በዚህ ነው። ለምንድን ነው በዚህ የሚሰሩት? ወገኖች ያን ነገር ልንገራችሁ፣ ካህናቱ ይበላሉ። ማንም እንደ ካህናቱ አይበላም። ከብት አርቢውም አይበላም፣ ገበሬውም አይበላም፣ አሳጥማጁም አይበላም፣ ወይም ቀጥቃጩም፣ ማንም የነሱን ያለ አይበላም። በደንብ ይበሉት። ለምን? ምክንያቱም የሚሰሩት ስራ የጉልበት ስራ ነው። ወገኖቼ በየቀኑ ከበሬ ጋር በየቀኑ ከወይፈን ጋር ከጊደር ጋር ሲታገሉ ነው የሚውሉት ለመሰዋት። ስለዚህ ጠንካሮች፣ ጤነኞች፣ ብርቶች፣ ጡንቻ ያላቸው አቅም ያላቸው መሆን አለባቸው። ከዛ የተነሳ ነው ያ የሚደረገው። ስለዚህ ያ ምናቸውን ያጸናው ነበር? ሰውነታቸውን፣ ስጋቸውን ያጸናው ነበር፣ ያበረታው ነበር፣ ያፈረጥመው ነበር። ስራቸውንም ለመስራት መከናወንን እንዲያገኙ ያደርጋቸው ነበር። አሁን እኛ የምንጥለው በሬ የለም፣ የምንጥለው ጊደር የለም፣ የምንጥለው ወይፈን የለም። እኛ አሁን ለእግዚአብሔር የምንሰዋው የምናቀርበው ሰዎችን ነው። ምን ማለት ነው? ሐዋርያው ጳውሎስ በሮሜ ምዕራፍ 15 ላይ የሚገርም ነገር ይናገራል። አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር የተወደደ መስዋዕት እንዲሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ከኢየሩሳሌም እስከ ልዋሪቆን ድረስ ወንጌልን ፈጽሜ ሰበኩ ብሎ ይላል። እና በደረሰበት ስፍራ ሁሉ ምንድን ነው የሚያደርገው? አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር የተወደደ መስዋዕት እንዲሆን ልክ የካህናቱን ስራ ነው የምሰራው አለ። ግን እዛ ማቀርበው ወይፈን አይደለም፣ በሬ አይደለም፣ ነገር ግን ሰዎችን ነው ለእግዚአብሔር የተቀደሰ። ልክ ሮሜ ምዕራፍ 12 ቁጥር 1 ላይ እንዳለው እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው እግዚአብሔርንም ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ብሎ እንዳለ እንዲሁ ነው የሚያደርገው። ስለዚህ ይሄን ለማድረግ ደግሞ ሰዎችን ለመማረክ፣ ሰዎችን ለክርስቶስ ለማስገዛት፣ የሰዎችን ሕይወት ከጨለማ ለማላቀቅ፣ ከሞት ለማላቀቅ፣ ከሰይጣን ስልጣን ለማላቀቅ፣ ለክርስቶስ ለመማረክ ወገኖች የሚያስፈልገው ጡንቻ አይደለም፣ የሚያስፈልገው ጸጋ ነው። የሚያስፈልገው ጠንካራ መንፈስ ነው። ስለዚህ በዚህ የሚሰሩባት አልተጠቀሙ ሲል የቀድሞቹ ካህናት በዚህ ነበር የሚሰሩት ስራቸውን። ነገር ግን አልተጠቀሙም፣ አልቀጠለም። ያ ነገር ምሳሌ ነበር፣ ጥላ ነበር፣ የሚያልፍ ነበር። እኛ ግን
ሲቀጥል መሰዊያ አለን ብሎ በጣም በሚገርም ሁኔታ የክርስቶስን ቃል የክርስቶስን መስቀል የመስቀሉን ቃል ያንን መልእክት እንዴት መሰዊያ አድርጎ እንደሚያመጣው ይነግረናል። ኦኬ በሚቀጥለው ሳምንት ወደዛ ስለምንሄድ አሁን አልቀጥልም ያንን ግን እሺ እንደዚህ አይነት የስተት ትምህርት መጥቷል ልዩ ልዩ እንግዳ ትምህርቶች መጥተዋል እና ምን አድርጉ ነው የሚላቸው የሚላቸው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ የኑሯቸውን ፍሬ እየተመለከታችሁ በእምነታችሁ ቸው ምሰሏቸው ኦኬ ምንድነው ይያለ ያለው ባለፈው እንደነገርኳችሁ ስለ መሪዎቻቸው ነው የሚያነሳው ስለ ዋኖቻቸው ነው እነዚህ ሰዎች አሁን በህይወት ያሉም አልፈዋል ነገር ግን ስለነሱ ሁለት ነገር ያነሳል አንደኛ ዋኖች ብሎ ይጠራቸዋል ለምን ዋና ሆኖ ምን ዋና አደረጋቸው ማለት ምርጫ ተደርጎ እጅ በማውጣት በድምጽ ቆጠራ ተመርጠው ነው ዋና የሆኑት ወይስ ምንድነው ዋና ያደረጋቸው አንደኛ እሱን መልሳለን ሁለተኛ አስቧቸው መሰሏቸው ብሎ አዛዥ ሆኖ ግሶችን ተጠቅሟል ለምን እነዚህ ሁለቱን ነገሮችን እንመለከታለን እነዚህን ሰዎች ዋና ያስባላቸው ካለፉም በኋላ እንዲመስሏቸው እንዲያስቧቸው የተባለበት ዋናው ምክንያት ወገኖቼ የተናገሩት የእግዚአብሔር ቃል ነው እነዚህን ሰዎች ዋና ያረጋቸው የእግዚአብሔር ቃል ነው አንደገልን ግራቾ ወገኖቼ የእግዚአብሔር ቃል ሲኖረን ስልጣን ይኖረናል በርግጥ ያ ስልጣን የራሳችን ስልጣን አይደለም የውክልና ስልጣን ነው የኛ አይደለም የቃሉ ስልጣን ቃሉ የሚሰጠን ስልጣን ስለዚህ እነዚህ ሰዎች የእግዚአብሔር ቃል ነበራቸው ከቃሉ የተነሳ ዋነኞች ሆነዋል ምሰሏቸውም የተባለው ወይም ደግሞ አስቧቸውም የተባለው እንዲሁ የሙት አመት እንዲደረግላቸው ተዝካር እንዲደረግላቸው አይደለም ነገር ግን አሁንም እያነሳ ያለው ስለተናገሩት የእግዚአብሔር ቃል ነው ምክንያቱም እነዚህ ሰዎች የራሳቸውን ቃል አይደለም የተናገሩት የእግዚአብሔርን ቃል ነው እነዚህ ሰዎች የሰውን ቃል አይደለም የተናገሩት ከሌላው የሰሙትን ቃል አይደለም የተናገሩት የእግዚአብሔርን ቃል ነው የተናገሩት ኦኬ እነዚህ ሰዎች ጠጋ ብለን ስንመለከታቸው ሶስት ነገሮችን እናይባቸዋለን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ኦኬ እነዚህ ሰዎች የእግዚአብሔርን ቃል ተናግረውታል ወገኖቼ ልንገራችሁ የእግዚአብሔር ቃል የሚነገር ነው ዕብራውያን ምዕራፍ 1 ላይ እኮ ያየነው ይሄ ነው ገና ስንጀምር ቁጥር 1 ላይ በቀደሙ ዘመናት እግዚአብሔር ለአባቶቻችን በነቢያት በብዙ አይነት መንገድና ጎዳና ተናግሮ ይላል እግዚአብሔር ተናገረው ግን በዛ አይደለም ያበቃው ምዕራፍ 2 ላይ ስትመጡ ደግሞ እንግዲህ እንዲህ ያለውን ታላቅ መዳን ቸል ብንለው ወዴት እናመልጣለን ይህ በመጀመሪያ በጌታ የተነገረ ነበርና ብሎ ስለ ኢየሱስ ክርስቶስ ደግሞ ይናገራል ተናገረው ማለት ነው ግን በዛ አልበቃም የሰሙትም ለኛ አጸኑት ይላል ምን ማለት ነው ተናገሩት እንዴት ነው የተናገሩት ካለን እግዚአብሔር መርሱ ራሱ እንደፈቀደ በድንቅና በታምራት በመልክቶች መንፈስ ቅዱስንም በማደል አብረው መሰከረለት ይላል ምን ማለት ነው በመንፈስ ቅዱስ ተናገሩት ስለዚህ አብ ተናግሮታል ወልድ ተናግሮታል ከዚያም በኋላ ደግሞ የሰሙት ከጌታ አፍ የሰሙት በመንፈስ ቅዱስ ተናግረውታል ወገኖቼ የእግዚአብሔርን ቃል በመንፈስ ቅዱስ ልንናገረው ይገባል ቃሉ ያላቸው ሰዎች ቃሉን ሊናገሩ ይገባል ቃሉ የሚነገር ነው ስለዚህ እነዚህ ሰዎች ቃሉን ተናግረዋል ወገኖቼ ልብ በሉ ጥቅስ ጠቅሰዋል አይደለም መጽሐፍ ቅዱስ ገልጠው አስተምረዋል ብቻ አይደለም በጣም ብዙ ሰብከዋል አይደለም ኖ የእግዚአብሔርን ቃል ተናግረዋል
ወገኖቼ ይቅርታ አድርጉልኝ ዛሬ በመድረክ ላይ የምንሰማው ሁሉ የእግዚአብሔር ቃል ነው ብሎ ማለት በጣም አስቸጋሪ ነው። አንዳንዱ የሰዎች ቃል ነው፣ አንዳንዱ ከራሳቸው ያመጡት ነው፣ አንዳንዱ ከሌሎች የሰሙት ነው ወይም ደግሞ ከሌሎች የወሰዱት ነው። የሰው ነው ማለት ነው። በብልሃት የተፈጠረ ነው። የሰው ወግ ነው። የሰው ፍልስፍና ነው። የሰው መረዳት ነው። ወገኖች እነዚህ ግን የእግዚአብሔርን ቃል በጥንቃቄ የእግዚአብሔርን ቃል በምናገርበት ጊዜ ከባዱ ነገር መናገር አይደለም። ከባዱ ነገር ወገኖቼ ቃሉን ለመረዳት ቃሉን ለማመሳከር ለማስተያየት ምንድን ነው የሚለው እንዴት ነው የሚለው የሚለው ለማየት በጣም እድሜ ልክ የሚፈጅ ነው ወገኖቼ። እኔ እንግዲህ ተመልከቱ ኦልሞስት ድፍን 34 ዓመት ሙሉ ይሄንን መጽሐፍ አነበብኩት ቀን ተሌት። ዛሬም አንዲት ቁጥር ይሄንን እዚህ 3 ቁጥሮች ይዤ ወደ እናንተ ለመምጣት ብዙ በጌታ ፊት መሆን ነበርብኝ፣ ብዙ ማንበብ ነበርብኝ፣ ብዙ ከኔ ቀደም ይሄንን ክፍል የመረመሩ የተናገሩ ሰዎች ምን ብለዋል የሚሉትን ማየት ነበርብኝ። ያን ማለት ነው እነዚህ ሰዎች ተናግረዋል፣ ቃሉን ግን ተናግረዋል ብቻ አይደለም፣ በሁለተኛ ደረጃ ቃሉን አምነዋል። ምክንያቱም የእግዚአብሔርን ቃል የተናገሯቸውን ዋኖቻቸውን አስቡ ካለ በኋላ የኑሯቸውን ፍሬ እየተመለከታቸው በእምነታቸው መሰሏቸው ይላል። እነዚህ ሰዎች ሊጋባ የሚገባው ሊመሰል የሚገባው እምነት ነበራቸው። ምንድነው በእምነታቸው መሰሏቸው ያለው? ወገኖቼ ስለ እምነት ዕብራውያን ላይ ምዕራፍ 11 ላይ በደንብ ተመልክተናል። ምዕራፍ 11 ላይ ስንመለከት ምንድነው ያየነው? እምነት ተስፋን የወደፊቱን ተስፋ እርግጠኞች ምንሆንበትና ምንረዳበት መንገድ እንደሆነ አይተናል። ያንን የተረዳ ሰውና ደግሞ እርግጠኛ የሆነ ሰው ተስፋውን እንዴት እንደሚኖር አይተናል። ይሄ እምነት ደግሞ ከዕለታት አንድ ቀን አምኛለሁ ብለን የምንለው ሳይሆን ዕለት ዕለት የምንኖርበት የእምነት አይነት ነው። ዕለት ዕለት የምንኖርበት የእምነት አይነት ነው። ስለዚህ እነዚህ ሰዎች ቃሉን ተናግረውታል ብቻ አይደለም፣ በዕለት ዕለት ኑሯቸው ውስጥ ቃሉን አምነውታል። አምነውታል ብቻ አይደለም፣ የኑሯቸውን ፍሬ እየተመለከታችሁ ይላል። የሚታይ እነሱ እንኳን ካለፉ በኋላ የማያልፍ የሚታይ የኑሮ ፍሬ ነበራቸው። ስለዚህ ቃሉን ኖረውታል። ወገኖቼ የእግዚአብሔር ቃል የምንናገረው ነው፣ የምናምነው ነው፣ የምንኖረው ነው። እነዚህ ሰዎች ቃሉን ተናግረውታል፣ አምነውታል፣ ኖረውታል። ዛሬ ወገኖቼ በጣም ብዙ ቃሉን የምንናገር ሰዎች አለ። ትልቁ ጥያቄ ምን ያህል እናምነዋለን ነው። ከዛ ደግሞ የሚሰው ትልቁ ጥያቄ ምን ያህል እንኖረዋለን ነው። እግዚአብሔር ይርዳል። ስለዚህ ከዚህ የተነሳ ለምንድን ነው ያነሳቸው እነዚህ ሰዎች? ምክንያቱም እነዚህ ሰዎች የተናገሩት ቃል አለ። ያ ቃል የማ ቃል ነው? የእግዚአብሔር ቃል ነው። አሁን እነዚህ ሰዎች አልፈዋል፣ በሕይወት የሉም። ምክንያቱም እዚህ ጋር ቁጥር 7 ላይ የሚናገረው ስላለፉት መሪዎቻቸው ነው። ቁጥር 17 ላይ ስትሄዱ ደግሞ አሁን ስላሉት መሪዎቻቸው ነው የሚናገረው። ነገር ግን እዚህ ጋር እንመለከት እንፈልገው እነዚህ መሪዎች አልፈዋል። እነሱ ካለፉ በኋላ የእግዚአብሔርን ቃል የተናገሩት የሉም። አሁን ግን እነሱ በሌሉበት እንግዳ ትምህርቶች መጥተዋል። እንግዳ ትምህርቶች መጥተዋል ማለት እንግዲህ ንጽጽራችን በምንና በመካከል ነው፣ በእግዚአብሔር ቃልና በእንግዳ ትምህርት ነው። በራሱ በእግዚአብሔርና በጣዖታት ወይም በአማልክቶች መካከል ነው። ልክ የብሉይ ኪዳኑ ንጽጽር እንደዚያ እንደነበረ በእግዚአብሔርና በአማልክቶች መካከል እንደነበረ ሁሉ አሁን በአዲስ ኪዳን ንጽጽሩ በእግዚአብሔርና በጌታ ቃልና በእንግዳ ትምህርቶች ነው። ስለዚህ ምንድነው የምንመለከተው? እነሱ ባይኖሩም በሕይወት በአጸደ ሥጋ በመካከላቸው ባይኖሩም፣ ነገር ግን ያስተማሩት ትምህርት አይለወጥም። ነገር ግን ያ ያስተላለፉት እውነት ዘላለማዊ ነው፣ ነዋሪ ነው፣ ቀጣይ ነው፣ አይለወጥም። ስለዚህ ምንም አዲስ ነገር አያስፈልግም።
አዲስ መገለጥ አያስፈልግም። አንድ የማይለወጥ መገለጥ ተሰጥቷል። ያ መገለጥ በክርስቶስ ኢየሱስ መጥቷል። በዘመናት ሁሉ እሱን ነው እንጂ እየቀጠለን መኖር ያለብን። አጉል መሰልጠን የለብንም። አዲስ ትምህርት ማምጣት የለብንም። አዲስ መገለጥ የሚለውን ቃል በጣም በተሳሳተ መንገድ በኢትዮጵያ ቤተክርስቲያን ውስጥ የተጠቀምንበት ይመስለኛል። በወንጌል አማኞች አካባቢ አዲስ መገለጥ የሚባል ነገር የለም። የሚገለጠው ሁሉ ተገልጧል ወገኖች፣ አልቋል። እኔ ነግራችኋለሁ፣ ሁሉ ተገልጦ አልቋል። ያልተገለጠ አንድ ቢኖር መገለጡ ራሱ ነው። በተረፈ ግን ወገኖቼ ምንም የሚመጣ አዲስ ትምህርት የለም። ለዚህ ነው ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ከቁጥር 3 ጀምሮ የሚያስጠነቅቀው ማንም ልዩ ትምህርት ቢያስተምር ጌታችን ኢየሱስ ክርስቶስ ካስተማረው ጤናማ ትምህርት ጋር የማይስማማ ቢሆን ወይም ደግሞ እግዚአብሔርን ወደ መምሰል ወይም ወደ እውነተኛ መንፈሳዊ ሕይወት የሚያመጣ ባይሆን አቁመዋል። ያንም ያስተምረው ሰው በትቢት ተነፍቷል። አንዳችም አያውቅም። ሽንገላንና በቃላት መዋጋትን እንደ በሽተኛ ይናፍቃል። ይህም አይምሯቸው ከጠፋባቸው እውነትን ከተቀሙ ሰዎች ዘንድ ይገኛል። እነዚህም ሰዎች ደግሞ መንፈሳዊነት ወይም እግዚአብሔርን መምሰል ትርፍ ማግኛ፣ መነገጃ፣ መሸቀጫ አድርገው ይቆጥሩታል። አልገባቸውም እንጂ ቢገባቸው እግዚአብሔርን መምሰል ወይም እውነተኛ መንፈሳዊ ሕይወት በራሱ ትርፍ ነው፣ ትርፍ ማግኛ ሳይሆን። ስለዚህ ተጠንቀቁ ብሎ ይላል። ምክንያቱም ወገኖቼ ሁሉም እውነት ተገልጧል። በተገለጠ ትምህርት ውስጥ ነው ያለ ነው። ማንም እኔ ነኝ ያለ ሰው መገለጥ አዲስ መገለጥ አያመጣልንም። ስለዚህ አዲስ የሆነ ልዩ የሆነ እንግዳ የሆነ ትምህርት አታስተናግዱ። ለምን? እነሱ ባይኖሩም እነሱ ላይ ለውጥ ቢኖርም ማለትም በሕይወት ባይኖሩም ነገር ግን ቃሉ አይለወጥም። ወገኖቼ ይህን በደንብ ልታውቁ ፈልጋለሁ። በጣም አበክሬ መናገር ፈልጋለሁ። ወገኖቼ በክርስትና ውስጥ አዲስ መገለጥ አይመጣም። ይሁዳ በጣም ጥሩ አድርጎ ነግሮናል። ይህንን በተመለከተ ምዕራፍ 1 ቁጥር 3 ላይ ሄዳችሁ የይሁዳን መልእክት ብትመለከቱ ጥሩ አድርጎ ነግሮናል። ለቅዱሳን ሁሉ ወዳጆቼ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ወይም እምነት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ገድ ሆነብኝ። እቺን ቃል ነው እንድትይዙልኝ የምፈልገው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት። ስለዚህ ወገኖቼ አንድ ጊዜ ነው የተሰጠው። ፍጹም ሆኖ ነው የተሰጠው። ሙሉ ሆኖ ነው የተሰጠው። የሚጨመር የሚቀነስበት ነገር የለም። የሚስተካከለው የሚሰለጥነው የሚዘምነው ነገር የለም። አለቀ። ተሰጥቷል። ያንን ነው መከተል ያለብን። ስለዚህ እነሱ ላይ ለውጥ ቢኖርም ቃሉ ግን አይለወጥም። ስለዚህ እንግዳ ትምህርት አታስተናግዱ ይላቸዋል። ለዚህ ማስረጃ አድርጎ የሚያቀርበው ምንድን ነው? አንድ አዋጅ ነው። አዋጁ ቁጥር 8 ላይ ያለ ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ወገኖች ይሄ ቃል ብዙ ጊዜ ከክፍሉ አውድ ውስጥ ተነጥቆ ወጥቶ ለብቻው ጥቅስ ሆኖ ታዩታላችሁ፣ ወይም ለብቻው ሲሰበክ ታዩታላችሁ፣ ወይም ጉባኤ በታላቅ ድምፅ ሲለው ትሰማላችሁ። ነገር ግን አንድ ነገር ልንገራችሁ ወገኖች፣ ለምንድን ነው ይሄ ቃል ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለምም ያው ነው የሚለው ቃል ለምንድን ነው እዚህ ጋር የገባው? ወገኖቼ ቁጥር 8 ላይ ነው የምታገኙት፣ ግን የሚያጸናው ቁጥር 7ና 9ን ነው። በመሃል የገባበትን ምክንያት ልንገራችሁ። ምንድን ነው እያለ ያለው? እነዚህ ሰዎች በሕይወት እያሉ ዋኖቻችሁ የእግዚአብሔርን ቃል ነግረዋቸዋል። እነሱ አልፈዋል። ነገር ግን በእነሱ በኩል የመጣው የእግዚአብሔር ቃል የሚያልፍ አይደለም። ምክንያቱም እነሱ ከጌታ የሰሙትና የተናገሩት ስለዚህ
እነሱ ካልበላ እንግዳ ይሆነ ልዩ ይሆነ አዲስ ይሆነ ነገር ደግሞ ሲመጣ ዋው እንዴት አዲስ ነገር እንዴት ደስ ይላል ብላችሁ መወሰድ የለባችሁ። ምክንያቱም ኢየሱስ ክርስቶስ ትምህርት አይለውጥም። መቼ ትናንትና ምንድን ነው ያስተማረው? እኔ ትናንትና ሚለውን ቃል ሳይ በምድር በነበረበት ጊዜ ያስተማረው ነው። እነዛም ለነሱ የነገሯቸው ሰዎች የሰሙትንና ያስተላለፉላቸውን ያጸኑላቸውን ነው የሚለው። ትናንት የሚለው ለዚህ ነው። እንዲሁም ብሎ የጊዜ ሰሌዳን ለመግለጽ አይደለም። ትናንት ሲል በምድር በነበረበት ጊዜ፣ በስጋ በነበረበት ጊዜ ያስተማረው፣ በወንጌላት ውስጥ ያስተማረው። ዛሬ ሲል አሁን ማለቱ ነው። አሁን በአባቱ ቀኝ ነው ያለው። ለዘላለምም ሲል ዳግም ስለመምጣቱና ከዛ ቀጥሎ ስላለው ነው። ስሙኝ ወገኖቼ፣ ብዙ ሰዎች ይህንን ቃል ኢየሱስ ክርስቶስ ትናንትና ዛሬ ለዘላለምም ያው ነው፣ በትግርኛ ኢየሱስ ክርስቶስ ትምዓልን ሎምን ንዘላለምን ንሱ እዩ፣ በጣም ደስ የሚለኝ ቃል ነው። ግን ብዙ ጊዜ ይህንን ስንለው ምንድን ነው የሚመጣላችሁ? ኢየሱስ አይለወጥም ብለን ነው ምንለው። ኢየሱስ ክርስቶስ አይለወጥም ነው ምንለው። አንድ ነገር ተሳስተናል። እኛ ምንለውን ነገር የሚልልን ሌላ ክፍል አለ። ዕብራውያን ምዕራፍ አንድ ላይ ላንብብላችሁ። እሱን በደንብ ተምረነዋል። ምዕራፍ አንድን ባየን ጊዜ ምንድን ነበር ያየነው? ከቁጥር 10 ጀምሮ ላንብብላችሁ። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆች ሥራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ኦኬ፣ ይህን ተመልክተናል። ታስታውሱ እንደሆነ ያኔ እዚያ ጋር አንተ ያው ነህ ወይም አትለወጥም የሚለውና እዚህ ጋር ያው ነው ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው የሚለው ሁለቱ የተለያዩ ናቸው። ምንድን ነው ልዩነታቸው? ያኛው ኦንቶሎጂካል ኮንሰፕት ነው ያለው። ምን ማለት ነው? በክርስቶስ ኢየሱስ አይለወጤ በሆነ ማንነት ላይ የተመሰረተ ነው። ምክንያቱም የሚያነጻጽረው ከዩኒቨርስ ጋር። ዩኒቨርስ ይለወጣል፣ ዩኒቨርስ ያረጃል፣ አንተ ግን አታረጅም አትለወጠም ነው። ንጽጽሩን ተመልከቱ። እዚህ ጋ ግን እያነጻጸረ ያለው ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው ነው ሲል ከትምህርት ጋር ነው። የጌታን ቃል የነገሯችሁን ዋኖቻችሁን አስቡ ካለ በኋላ ልዩ ልዩ አይነት በሆኑ እንግዳ ትምህርት አትወሰዱ ካለ በኋላ ነው መሀል ላይ ይህንን ያመጣው። ስለዚህ ከምን አንጻር ነው ኢየሱስ ያው ነው እያለን ሳይሆን ያለው ትምህርቱ? ወገኖች አንድ ነገር ልንገራችሁ። ክርስቶሎጂ ወይም ደግሞ ነገረ ክርስቶስ ምንድን ነው ካላችሁኝ፣ ነገረ ክርስቶስ ስለ ኢየሱስ ክርስቶስ ማንነትና አስተምህሮ ነው፣ ወይም የማዳን ስራ ነው። ነገረ ክርስቶስ ስለ ኢየሱስ ክርስቶስ ማንነትና የማዳን ስራ ወይም ትምህርቱ ላይ ነው የሚያተኩረው። ሁለት ነው። ስለዚህ ይሄኛው ያው ነው የሚለው የሚያሳየው ምንድን ነው? ትምህርት አይለውጥም ነው፣ መገለጥ አይለውጥም ነው። ስለዚህ ያኔ በምድር እያለ ያስተማረው አለ። እግዚአብሔር ይመስገን በወንጌል ላይ ተቀርጾ ተቀምጦልናል። የሚጠቅመን የሚያስፈልገን ሁሉ ቢጻፍ ዓለም ሁሉ ልትበቃው አትችልም። ነገር ግን የሚያስፈልገን በቂ የሆነው ተገልጦልናል፣ ተቀምጦልናል። ስለዚህ ያንን የሰሙት ደግሞ ለእናንተ አጽንተውታል፣ ነግረዋችኋል። እነሱ አሁን የሉም በህይወት። ነገር ግን ኢየሱስ ክርስቶስ ዘመን ሲቀየር አብሮ ትምህርት የሚቀይር ሰዎች ሲቀየሩ አብሮ ትምህርት የሚቀይር አይደለም። ወገኖች ያን ነገር ልንገራችሁ፣ እግዚአብሔር ሜተድ ይቀይራል፣ ሜሴጅ ግን አይቀይርም። መልእክቱን የሚያመጣበትን የሚያስተላልፍበትን መንገድ ሊቀይር ይችላል፣ እንደየትውልዱ፣ እንደየዘመኑ፣ እንደየአቀባበሉ፣ ነገር ግን መልእክቱን አይለውጥም። ስለዚህ አንድ ነገር ልንገራችሁ፣ እኔና እናንተ ጭንቅላታችንን መትከል ያለብን በወንጌላት ውስጥ ነው። ምክንያቱም
በተቀሩት መልእክቶች ውስጥ ወገኖቼ ያሉት ነገሮች በሙሉ ኢየሱስ ክርስቶስ ያስተማራቸው የነዛ ማጽኛዎች ናቸው። መጀመሪያ የክርስቶስን ትምህርት በደንብ መረዳት አለብን። ከዛ በኋላ ስለ ክርስቶስ ትምህርቶች ደግሞ ከሱ የሰሙቱ ያጸኑልንን በመልእክቶች ውስጥ ማየት አለብን። ከዛ በደንብ የክርስቶስ ትምህርት ይኖረናል። የክርስቶስ ትምህርት ካለን ደግሞ ወገኖቼ ስለማይለወጥ አይደለም ወገኖቼ ዛሬ የትናንቱ ዛሬ አይደለም እስከ ዘላለምም አይለወጥ ይሄው ትምህርት ዘላለም ውስጥ ይኖራል። ስለዚህ ወገኖቼ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው ሲል ትምህርት አይለወጥም ነው ይላል። ለምሳሌ ጌታ ኢየሱስ ክርስቶስ በወንጌላት ላይ ሲያስተምር ምዕራፍ 6 ላይ ሄዳችሁ ብትመለከቱ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት በምድር ላይ ለእናንተ ለራሳችሁ መዝገብ አሰብስቡአለ። መዝገብ አሰብስቡ ሀብት አሰብስቡ ነው ያለው። አንዱ ተነስቶ መጥቶ ጌታ እንደዚህ ይለኛል ወይም ደግሞ የጌታ ፈቃድ ይሄ ነው ሚሊዮነሮች ቢሊዮነሮች መሆን አለባችሁ ብሎ ቢል ወገኖቼ ቀጥታ ማስተያየት ያለብን ነገሩ ደስ ይላል፣ ነገሩ ጥሩ ነው፣ ነገሩ ቀስቃሽ ነው ሳይሆን መታየት ያለበት ኢየሱስ ክርስቶስ ካስተማረው ትምህርት ጋር ሲታይ እንዴት ነው። ወገኖቼ ኢየሱስ ካስተማረው ትምህርት ጋር ማሄድ ከሆነ ነገርየው ደግሞ መንፈሳዊነትን ወይም እግዚአብሔርን ወደ መምሰል ክርስቶስን ወደ መምሰል የሚያስጠጋን ካልሆነ፣ ልባችንን በጸጋ የሚያጸናው ካልሆነ ወገኖቼ ነግራችኋለሁ፣ በትዕቢት የተነፋ ሰው፣ በሽተኛ ሰው፣ እውነትን የተቀማ ሰው፣ አይምሮ የጠፋበት ሰው፣ ነጋዴ ሸቃጭ የሆነ ሰው፣ ያውም በእግዚአብሔር ስም በሃይማኖት የሚሸቅጥ ሰው የሚያደርገው ተግባር ነው። ስለዚህ ልንፈራው፣ ልናከብረው፣ ልናፍረው አይገባም፣ ልንቃወመው ይገባል። ማንም ይሁን ማን፣ እኔም ብሆን ይህንን እምላችሁ ያለ ምክንያት አይደለም። የማይለወጠውን የክርስቶስን ትምህርት የማይለወጠውን የክርስቶስን መገለጥ የሚለውጡ ሰዎች ወገኖቼ የተረገሙ ናቸው፣ የተረገሙ ናቸው። ሐዋርያ ጳውሎስ በገላትያ ምዕራፍ 1 ላይ ከቁጥር 8 እስከ 9 ጀምሮ ታያላችሁ፣ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክላችሁ የሰማይ መልአክ ቢሆን እኛም ራሳችን ብንሆን አናቴማ ነው የሚለው፣ የተረገምን ነው የሚለው። አናቴማ ማለት ወገኖቼ ለዘላለም ደህንነትን ማጣት፣ ከእግዚአብሔር ፊት መቆረጥ፣ መጣል እና ደግሞ የማይነሳ ይቅርታም የሌለው መሆን ማለት ነው አናቴማ። ስለዚህ አንድ ነገር ነው ዛሬ ልነግራችሁ ፈልገው፣ ኢየሱስ ክርስቶስ ትምህርት አይቀይርም። ኦኬ፣ እንግዲህ ክፍሉ የሚለው ይሄንን ነው። እኛን ዛሬ ምንድን ነው የሚለን? ምን እናድርግ? ምን እንሆን? ወገኖቼ ብዙ ነገር አይተናል። አንደኛ አገልጋዮቻችንን በምን እንመዝናቸው? እንዴት እናያቸው? ሶስት ነገሮች፣ የሚናገሩት የማንን ቃል ነው? የራሳቸውን ቃል ነው? የሰዎችን ቃል ነው? ፍልስፍና ነው? የሰው ወግ ነው? እንዲሁ ሰዎችን የሚማርክ የሚያታልል የበላቸውን ምኞት የሚያክ ነው ወይስ የእግዚአብሔር ቃል ነው? መጀመሪያ የሚናገሩት የእግዚአብሔር ቃል መሆኑን እንወቅ፣ በዚህ እንመዝናቸው። ሁለተኛ የተናገሩትን ቃል ያምኑታል ወይ? ያምኑታል ሲባል ዝናብ ይዘንባል ብለው ምናምን ደፍረ መውጣት ወይም ደግሞ እንትን ይመጣል ብለው ምናምን፣ እንደሱ አይነቱን አይደለም እያልኳቸው ያለሁት። የእግዚአብሔር ቃል ወገኖቼ ስለ ክርስቶስ ነው። የእግዚአብሔር ቃል ስለ ክርስቶስ ደግሞ መምጣት ነው፣ ስለ ተስፋው ነው፣ በመምጣቱም ስለምናገኘው ስለምንካፈለው ክብር ነው። ስለዚህ ያንን ተናግረው ያንን እንደሚያይ ሰው እንደሚረዳ ሰው ይኖራሉ ወይ? ወይም ደግሞ ያንን ያምኑታል ወይ ይጠብቁታል ወይ? ከዛስ ማየት ያለብን እንደ ቃሉ ይኖራሉ ወይ? እንደ ቃሉ ይኖራሉ ወይ? ሌላው ማየት ያለብን ነገር ምንድን ነው? እንግዳ ትምህርት ነው ወይ? ወይም ደግሞ ኢየሱስ ክርስቶስ በወንጌላት ውስጥ ካስተማረው ትምህርት የተለየ ነው ወይ?
ወገኖቼ እነዚህን ነገሮች ማየት አለብን። አገልግሎቶች ብለን ለመከተል ቃሉን ይናገራል ወይ? ቃሉን ያምናል ወይ? ቃሉን ይኖራል ወይ? ይሄ መጀመሪያው ነው። ሁለተኛ ማወቅ እንድናቀ የሚፈልገው ይክፍለኛም የሚመክረንና የሚያስተምረን የሚያዘንም የሚያስጠነቅቀንም በፍጹም አዲስ መገለጥ በፍጹም አዲስ ትምርት እንግዳ የሆነ ነገር የተለየ ነገር ማስተናገድ የለብን። ምክንያቱም ወገኖቼ ሊገለጥ የሚገባ ሁሉ ተገልጧል። ስለዚህ ትኩረታችን ክርስቶስና ትምህርቱ ላይ ክርስቶስና የማዳን ሥራው ላይ መሆን አለበት። ይህንን ነው የሚያስተምረን። ስለዚህ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው ሲል ትምህርቱን አይለውጥም ማለት ነው። ምን አለን ማለት ነው ወገኖቼ? መለኪያ ዘንግ አለን፣ የወርቅ ዘንግ አለን። ማንም ይምጣ ምንም ችግር የለም፣ ስታንዳርድ አለን፣ ልክ አለን። ስለዚህ በዚያ የወርቅ ዘንግ እየለካን በክርስቶስ ኢየሱስ በእርሱ አስተምህሮ እየለካን የሚጣለውን መጣል የምንቀበለውን መቀበል አለብን። ወገኖቼ የእግዚአብሔርን ቃል ደግሞ የጠራ የነጠረውን የእግዚአብሔርን ቃል የነገሩንን ሰዎች ደግሞ በሕይወት ይኑሩ ይለፉም ወገኖቼ ልናስባቸው ይገባል። ከምን አንጻር? ከትምህርታቸው አንጻር። እንደገናም ደግሞ የኑሯቸውን ፍሬ እየተመለከትን በእምነታቸው ልንመስላቸው ይገባል። ከየትኛውም አይነት እንግዳ ልዩ ወደ ስጋዊ የሚያደላ ተመልከቱ። ስለ መብል ነው እዚህ ጋር የመጣው ትምህርት። ልዩ ልዩ ትምህርቶች አንደኛው የተጠቀሰው የመብል ነው። ስጋን የሚያነጽ ነው፣ ስጋን የሚያጸና ነው። ነገር ግን ትኩረታችሁ ልባችሁ በጸጋ ቢጸና ብሎ ነው ያለው። ስለዚህ ሁልጊዜ ትምህርትን ስንመዝን ምን ያህል መንፈሳዊ አቅም አገኘሁበት፣ ምን ያህል ልቤን በጸጋ አጸናው፣ ምን ያህል የጸጋ ትምህርት ነው የሰማሁት። የጸጋ ትምህርት ሲባል ብዙ ሰዎች የሚመስላቸው ጸጋን የኃጢአት ላይሰንስ አድርገው ይጠቀማሉ። ነገር ግን ጸጋ ወገኖች ከኃጢአት ነፃ የምንወጣበት ኃይል ነው። ለዚህ ነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን በጽድቅ ራስን በመግዛትና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ጸጋው ነፃ አውጪ ነው። ስለዚህ ነፃ የሚያወጣ ትምህርት ነፃ የሚያወጣው ግን ራሳችንን አይደለም ነፃ የምናወጣው ጸጋው ነው ነፃ የሚያወጣን። ስለዚህ የጸጋውን ቃል የሚያካፍለንን ነገር ነው ማሰብ ያለብን። የክርስቶስ ትምህርት በአጠቃላይ የጸጋ ትምህርት ነው። የክርስቶስ ቃል በሙሉ የጸጋ ቃል ነው፣ ነፃ አውጪ ነው። ስለዚህ ወገኖቼ የማይለወጥ መገለጥ ተሰጥቶናል። በዚያ መገለጥ ላይ እንጽና፣ በእሱ ላይ ተመስርተን እንቀጥል፣ እንደግ እንጂ ሌላ አዳዲስ እዚህም እዚያም አንመስረት። ምዕራፍ 6 ላይ እንደነገረን አዲስ መሰረት አንጣል፣ ነገር ግን በተጣለው መሰረት ላይ እርሱም ክርስቶስ ላይ እየታነጽን ወደ እርሱ ራስ ወደሚሆነው እንደግ። ውድ ወገኖች በነበረን ጊዜ እንደተባረካችሁ እንደተጠቀማችሁ ብዙ እንደተማራችሁ አምናለሁኝ። ሁሌ እንደምላችሁ ደጋግማችሁ ስሙት፣ ደግሞም አሰላስሉት፣ አስቡት፣ ማስታወሻ ውሰዱ፣ ደግሞ ከሌሎች ወገኖች ጋር ተጫወቱት። ይህንንም ደግሞ ቪዲዮ ለሌሎች አጋሩ። አንዳንድ እውነትን የተጠሙ ሰዎች ካሉ ይሄ አለ ብላችሁ ጠቁሟቸው። እንደዚህ አይነት ነገር በወርድ ኦፍ ማውት በሰዎች ንግግር የሚሄድ ነው። ድንገት መታችሁ ከሆነ ወደዚህ ቻናል ሰብስክራይብ አድርጉት፣ የደወል ምልክቱን ነክታችሁ ኖቲፊኬሽኑን አብሩት። ብዙ ትምህርቶች ይመጡላችኋል። እንደገናም ደግሞ ይህ አገልግሎት ዓላማው የእውነትን ቃል የክርስቶስን ትምህርት ሕይወት ለዋጭ የሆነ ትምህርት በዓለም ዙሪያ በተለይ በተለይ በኢትዮጵያውያንና በኤርትራውያን መካከል ማሰራጨት ነው። ይህንን በማሰብ አዲስ ስቱዲዮ ገንብተናል። በዚህ ስቱዲዮ ውስጥ ወደፊት በሰው ሁለንተናዊ ማንነት ላይ የሚያጠነጥሩ የሚያተኩሩ የተለያዩ መርሃ ግብሮች ይዤላችሁ እመጣለሁኝ። ከዚህ ስቱዲዮ በሰው መንፈሳዊ ሕይወት ላይ የሚያተኩሩ፣ በሰው ቤተሰባዊ ሕይወት ላይ የሚያተኩሩ፣ በሰው ደግሞ ግለሰባዊና ማህበራዊ ሕይወት ላይ የሚያተኩሩ ትምህርቶችን ይዤ እመጣለሁ። ወገኖቼ ያረጀ ወይን ጠጅ የሰባ ቅልጥም እንበላለን፣ እንጋበዛለን፣ ቃሉ ይገለጣል፣ መንፈሱ ይፈሳል፣ ሕይወታችን ይለወጣል።
ስለዚህ ይህ አገልግሎት እንዲያድግ እንዲበዛ ወደ ብዙዎች እንዲደርስ ደግሞ አገልግሎቱን ደግፉ። አንዳንዶች ይሄንን እያደረጋችሁ ነው። እግዚአብሔር አብዝቶ ይባርካችሁ። በአገልግሎቱ ዌብሳይት ላይ ሄዳችሁ ድጋፋችሁን መስጠት ትችላላችሁ። www.goldenoil.org ብላችሁ ያን አድርጉ። አበረታታችኋለሁ። እግዚአብሔር ደግሞ በነገር ሁሉ እንዲባርካችሁ እጸልያለሁ። ውድ ወገኖች፣ በሚቀጥለው ደግሞ ቀጣዩን ክፍለ ጊዜ ይዤላችሁ ወደ እናንተ እስክመጣ ድረስ በዚሁ ሰናበታችኋለሁ። ደህና ቆዩ።